የሳምንት ጨዋታ ከሰመር ባረው ጋር የሚል የፌስቡክ ፔጅ አለ፣ ቴሌግራም አለ፣ ዋትሳፕ አለ። ታውቁታላችሁ። በብዙ መንገዶች ምስሎች መላክ ትችላላችሁ፣ ሀሳቦች መላክ ትችላላችሁ። እያወራን ባለፈው ሳምንት ስናወራ ነበር። የተለያየ ሴግመንት ነው፣ ግን ርዕሱ አንድ ነው፣ ወሬው የተለያየ ነው። ዛሬ የምናወራው ብዙ ነገሮችን አንስቻለሁ ቅድም ከመንግስታዊ ሚዲያ ጋር። አንዳንዴ ቁጥብነት ሆነ ትናገራለህ፣ ያው መንግስታዊ ሚዲያ ጋር ቁጥብነት ሆነ ትናገራለህ የሚለው ይሄ ሚዲያ አጌንስት ሚዲያ አይነት ነገር ሳይሆን ጠቅላላ ሚዲያው የሚዘገብበት አግባብ ምንድን ነው? ስታንዳርድን የጠበቀ ነው ወይ? ኮንተንቱን ይዘቱን ስንል ነበር። በግል ሚዲያ ላይ የሚታዩ ነገሮች አሉ። በመጀመሪያ ደረጃ የግል ሚዲያ ተቆጣጣሪ የለውም። እደግመዋለሁ፣ የግል ሚዲያ በአብዛኛው የግል ሚዲያ ተቆጣጣሪ የለውም። የኢትዮጵያ ሚዲያን ለመቆጣጠር በአዋጅ ስልጣን የተሰጠው አካል አለ። እከሌ እከሌ ማለት ታውቁታላችሁ። ስልጣን የተሰጠው አካል አለ። ይህ ስልጣን የተሰጠው አካል የግል ሚዲያዎች በተለይ በተለይ በኢትዮጵያ ባህል፣ ጨዋነት፣ ወግ ላይ የሚያደርሱትን ከፍተኛ የሆነ ጉዳትና ጥፋት የሚቆጣጠር ሰው የለም። ይሄ አካል የሚቆጣጠረው መንግስት ስሙ በክፉ ሲነሳ ብቻ ነው። ቴሌቪዥን ላይ ቀርበ ስለ መንግስት አንድ የባለስልጣን መስሪያ ቤት ወይ የሆነ መም ጠቅሰ እንዲህ ሊላቸው ብቃት የላቸው መዚህ ናቸው ምስትል ስልክ ተደውሎ ሊነገር ይችላል፣ ደብዳቤ ሊጻፍል ይችላል። ግልጹን ነው የማወራው። የኢትዮጵያን ባህል የመጨረሻ የሚደረምስ ነገር እየተሰራ ግን እስቲ ድረስ ለብሳለ ትመጣለች። ምን ቀረ? ሀፍ ወይ እኮ ነው። ቲክቶክ ላይ ራሱ ነው በጣም ይሰቅቀኛል። እንኳን ሚዲያ ነገር እንኳን ደህና መጣሽ፣ ዛሬ ደግሞ እንዴት አምሮብሻል፣ አልቀረብሽም፣ እንደው እንዴት ተናግሪሽ፣ እንደው ልብሽ ውልቅ ብሏል። እንደው ምንድን ነው ያማረባት አብዳ መታ ሴትየዋ፣ እንደዚህ ጨርቋን ጥላ መታ። ደግሞ ደግ በቃ እዚህ ሀገር ሲስት ሰው እፍለው ሰዓት በቃ ግባ ነው ገደል ጫፍ ላይ ተመለስ የለም በቃ እንደዛ ሆና መታ። ምን ነው ቀልብ ራቀሽ? ምን ነው ራቁትሽ መጣሽ? አንቀርጽም፣ ሂጂ ደርቢ ልብስ እንዴ በቃ ብርድ ነው ባይሆን ፀሐይ የሚሆን ብርድ ይመታሻል በቃ ብለህ መመለስ ነው። ምንድን ነው ሴትዮዋ እንደዚህ አቅርባውን ገላልጠ እንደው ቅጣጣችሁ፣ እንደው የመጨረሻ ቅጣት ናቃችሁን፣ የመጨረሻ ናቃ እንደ ሰው አልቆጠራችሁንም። በእናንተ ቤት መሰልጠን ነው ያሁን ሰልጠነ ሞተ ነው። ፓሪስ ካሮሊና ሄሬራ ዲዛይን ቫለንቲን ጉቺ አረገች ማለት ነው። ምንድን ነሽ ጉቺ? እኛ እዚህ ሀገር ምንም እንደዛ ጉቺ ምንም የለንም። ጨዋነት ባህል አለው ወግ አለው ሰው ይሄንን ስርዓት ገደል በአደባባይ ልጆቻችንን ይዘን ተቀምጠን ቲቪ ላይ እያየን የእኔ ልጅ እያየች ውይ ሲያምር አለባበሷ እኔ እኮ ወዳታለሁ እንደዚህ ነው ብግዛልኝ እንደዚህ ለብሳለሁ ልታስመችኝ ልጄን በሰላም በአንቺ ምክንያት ትመታች ልጅ ይህንን የሚቆጣጠረው አካል አንድ ባለስልጣን ስሙ ሲነሳ ግን 16 ደብዳቤ ይጽፋላል ኢትዮጵያ ግን ባህል እንደዚህ የሚደረምስ ነገር ሲመጣ ጸጥ አያገባችሁም ምንድን የምታስተዳድሩ አገር እኮ ነው የምታስተዳድሩት ይሄ ካልቸራችንና ቫሊዋችን ከፈረሰ አገር የለንም እንተማመን ባዶን ታስተዳድራታል። ባዶ ቤት ማን ድምፅ እንደሚሰጥ ብለው ካልሰጡ በስተቀር ሌላ ድምፅ አታገኝም። እንደዚህ እያሳ ሊፈርስ ነው አገሩ። ለሰው ልጅ ማንነቱ ባህሉ ነው፣ ራሱን መሆኑ ነው፣ ወጉ ነው። ከትንሽ ነገር ይጀመራል። ይህንን በተለያየ መንገድ እያፈረሱት አልወድቅ ብሏቸው እኮ ነው የወጉት። ቢላ ብዛቱ እኮ ቀርቅረው ቀርቅረው ገና ከመጣ 6 ወር ያልሞላው ቴሌቪዥን ጣቢያ ጎራዴ ይሰካል። መቶ ኢትዮጵያ ባለ የፈረደባት ያም መቶ ድጁን ሆነው ያም ጸጥ መሀል ላይ የእንትን እንትን አስተዳደር በአዲስ አበባ ከተማ አስተዳደር ስር ያለ ጽህፈት ቤት በሙስና እንደዚህ ናቸው። ማስረጃ አለ። ማንን ለመናገር ፈልገ ነው ምናምን ደብዳቤ 16 ደብዳቤ ገንዘብ ይሄ አይደለም የሚያጠፋው እኮ ትልቁን ኢሜጅ እየሳታችሁት ነው። በግል ተቋማት ላይ የሚደረገው ቁጥጥር ማነሱ መላላቱ ምን ያደርጋሉ በሉኝ። የማያደርጉት የመጀመሪያው ነገር ቶክ ሾው ብላችሁ የምታቀርቡት አቤት የሾው አበዛዝ። ዛሬ የማቀርብላችሁ ሾ የጤና ሾ ነው። እሺ መጡ ሰውየው። እንግዲህ ዛሬ የማስተዋውቃችሁ አሽክሮዞቭላዝላኒያ የተባለ በሽታ ነው። በአብዛኛው ምንም ይባል ይሄ ምስራቅ ጀርመን ጆርሰን ሙንደሽ ቀበሌ ያለ በሽታ ኢትዮጵያን ስጋት ሆኖ የማያውቅ በሽታ መጥተው አልተዋወቅም። እንዴ እርሶ ምን ደህና ነገር ነው እያስተዋውቁ ያሉት? ስጋት እንዴ ሰሞኑን የያዘው ልጆቻችንን የያዘው ጉንፋን ወረርሽኝ ይመጣል፣ ስለሱ ጤና ባለሙያን ጋብዝ ቢባል አንደኛ ወቅታዊ ነው፣ ሁለተኛ ስጋት ነው። ትሰማለህ፣ ዲክሽነሪ ጎግል ላይ ፈልገህ የማታገኘው ዋን ኢን ሚሊየን ስለሚፈጠር በሽታ 40 ደቂቃ ማውራት ምንድን ነው? ምንድን ነው የሚጠቅመን? ጠቅላላ እውቀት ነው የሚሆነን? እስቲ ንገረኝ እስቲ። እዚህ ሀገር ውስጥ ስለ ወባ አስጨብጣችሁ ጨርሳችሁ ነው? ስለ ኤች አይ ቪ ረሳችሁት? ውስጡ ውስጡን እየሄደል ነው፣ እንደዚህ እየተቀጣጠለ ነው። ሪፖርት ይወጣል በየቀኑ ነው። የዚህ ሀገር የኤች አይ ቪ ሪፖርት ብትሰሙ ትደነግጣላችሁ። ተረሳ አይደል? አሁን ማስታወቂያውም ተረሳ፣ ኤንጂኦውም ተዘጋ፣ ምንም እንትን አለ፣ ምንም የለም። ከአራሳ በኋላ ኤች አይ ቪ የለም። አዲስ አበባ ከተማ ውስጥ አስረሽ ምች ብሎ ተያይዘ ምንም እውነት እንነጋገር የሚባል ኮንዶም የሚሸጥበት ፋርማሲ የለም። በቅም ነገር ሎጎ ፖስተር ተለጥፎ አይቻል አቅም ፋርማሲ ውስጥ የተለያየ ነገር ልንገዛ ስንል በዲስፕሌይ ይቀመጥ ነበር። ኮንዶ ፕሮቴክቲቭ ነው መደረግ የለም። ይሄ ሁሉ ባለበት ሀገር ስንት የጤና ኢሹ ማንሳት እየቻልክ ሰዎች መድኃኒት አጥተው እየተጉላሉ በማየውን ገንዘብ እየሸጡ ሱቅ ፋርማሲ ሱቅ ብለው እየከፈቱ ጡዘት የሚያጦዝ የሚያኖሆልል ነገር በፔንኪለር ስም እየተሸጠ
ብቃት የሌለው ሰው ፋርማሲ ከፍቶ እንደ ጉሊት እየቸበቸበ እዚህ ሀገር ውስጥ በኮንትሮባንድ መድኃኒት እየመጣ ስንት አይነት የጤና ኮንሰርን ባለብን ሰዎች እርስዎ መጥተው ምስኮኖዝሎቭ ሲንዚኒያ የሚባል በአንድ ሚሊዮን ሰው አንድ ሰው ነው የሚያጠቃው፣ ያጥቃ እና ምንድን ምን አድርግ ነው የሚሉ። አሁን ይሄ ኮንተንት ነው የግል ሚዲያ ላይ ያቀርባችሁ የምታሰቃዩ። ምጣል ዶክተር ሾ አቤት አቤት አቤት! ስም ደግሞ እኮ አይቀርብ እኮ ደግሞ አንዳንዱ ስም ደግሞ ደስ ይለኛል። እንትና ሾ አሁን እንግዳ አለ ማስተዋወቃችሁ። በነገራችን ላይ እንግዶቻችሁን እወቁ። ሰው እየደወለላችሁ አታቅርቡ እንግዳ። ልንገራችሁ፣ ብዙ ሰው የሮለት እንግዳ ያቀርባል። እስቲ አክስቴ ልጅ አቅርብልኝ እየተባባላችሁ የምታቀርቡ ሰዎች አላችሁ። እንደዚህ ይቅርባችሁ። የአክስቴ ልጅ አትሆንም። ይህን ሌላ ሀገር ሌባ ትሆናለች፣ ሰርቃ የመጣች ሰው ትሆናለች። ጉዷ ፍርጥ ነው የሚለው። ዛሬ ሰው በሪኮመንዴሽን አቀርበ አጣራ። ዶክተር ከሌ ከሌ ነኝ ብሎ ይመጣላል። በተለይ እነዚህ የታሪክ ዶክተርና የስነ ልቦና ዶክተር የሚባሉ ሁለቱ፣ የስነ ልቦና ሁላችንም ያበድን ነው ይመስሉ። ኢትዮጵያ ውስጥ ያለ የስነ ልቦና ሐኪም ብዛቱ ሁሉም ሰዎች ደግሞ የሚያወሩት ስለ አንድ ጉዳይ፣ የትዳር አማካሪ ነኝ ስነ ልቦና። እሺ ባለቤትሽ እንዴት ነው? አይ ይጠጣል፣ አልፎ አልፎ ሲጠጣ ያው ይሰነዝራል። ይሄ ምን መሰለሽ የአእምሮ ላይ የስትረስ ኮንዲሽን ፌኖሜኖን ከሳሽው እናቴ፣ ፌኖሜኖን ምናምን የለም። ነገ አይንሽን እስከሚያጠፋሽ ነው እንደምጠብቂ። ፖሊስ አምጪ፣ ይታሰር። ወይ ፌኖሜኖን ወይ ፌኖሜኖን፣ ምንድን ነው? እኔ እኮ እያሳታችሁን እኮ ነው ተያይዛችሁ። ይመጣል የስነ ልቦና ባለ ለአስር ሰው አንድ ይደርሳል። ኢትዮጵያ ውስጥ የስነ ልቦና ባለሙያ ሁላችንም ነቅለናል ይመስለኛል። እኔ አንድ አስር ለአንድ ነው የደረሰን። ተመድበናል፣ ይመጣሉ። አንድ የስነ ልቦና ባለሙያ መስመር ላይ አሉ። ደግሞ የሚገርመው እኮ ቲቪ መስመር ላይ አታስገባም፣ ቴሌቪዥን በአካል ነው የሚገባው። ሬዲዮ ነው መስመር ላይ የሚገባው። መስመር ላይ በቲቪ የሚያስገቡ ስልክ ትቀርጻለህ እንዴ? ነውር አይደለም እንዴ? ስልክ አስቀምጠ አንድ የመስመር ሬዲዮ ክፈት፣ ምን ትሰራለህ ቴሌቪዥን ላይ? እንግዳ ምተ ማናገር እኮ ነው አላማው ቴሌቪዥኑ። ይምገባሉ። በስነ ልቦና ረገድ ወጣቱ በታሪክ የታነጽ የስነ ልቦና እንዴ? ተው ግን ተው፣ ይሄ እኮ እማይሆን ታሪክ ውስጥ ገባን እኮ አሁን። በቃ ከዛ ደግሞ የታሪክ ባለሙያ ይመጣል። እስቲ ያንዳቸውን የትምህርት ማስረጃ ይውልኝ። እስቲ ሰው ነግሯችሁ ነው የምር ትምህርት ማስረጃ እንዳላቸው ግን ታውቃላችሁ? ይሄ ሁሉ ዶክተር ቢኖረን በዚህ ደረጃ ምንጣል አይመስለኝም። ይሄ ሁሉ ፒኤችዲ ቢኖረን የታሪክ የሊንጉስቲክ የጠ ድምፅ እዚህ ጋር ይዋጠና ያለ ባለፈው የጠ በዚህ ተውጦ 40 ደቂቃ እኮ ነው ፕሮግራሙ። ጠጠ ጨቅ እያለ ሰውየው ምን ለማን እንደሆነ ጥቅሙ አልገባኝም። እሺ የጨ ድምፅ እነዚህ የጨ ድምፅ በአፍንጫ የሚወጣ እንደዚህ የጨ በጭብጨባ የሚወጣ ምንድን ነው የሚሰራልኝ? አሁን ለኔ እስቲ ንገረኝ። እስቲ አየሩን በቃ ለመሙላት ዝም ብለህ የታሪክ ባለሙያዎች የመጨረሻ ግማሾቹ እኔ መታሰር ያለባቸው ሰዎች አሉ። ቀርባል እንግዲህ በአጼ ገላውዲዮስ እና በአጼ እንትና መሀል ማንም ታሪክ ያልጻፋቸው ሁለት ንጉሶች ነበሩ ይላል። የት ነበርክ አንተ? ማንም ታሪክ ያልጻፋቸው አንተን ያነገስካቸው ነበርክ በቦታው? ካልጻፋቸው የሉም ማለት ነው ወይ? ጻፋቸው አንተ አዲስ ይሽዋ ምትትሰጠናል ነው። እና አጼ እንትና ለሶስት ቀን የነገሱ በኢትዮጵያ ታሪክ ሶስት ቀን እኛ የት እንሂድ? እንዳው እንት ታመጣላችሁ በቃ እማይሆን ነገር ነግረው ይላሉ። ከዛ ደግሞ የህይወት ልምዱን ሊያካፍለን መጣ የሚባል ሰው አለ። ደህና ህይወት እንኳን ያልኖረ የተጉላላ 16 ሀገር የተጉላላ ሰው ምን ልምድ አለው? እሷም የህይወት ልምድ አለው። በዚህ በኩል ልምዱ ቢታይ ወሮ በላ፣ በዚህ በኩል ልምዱ ቢታይ ምንም ሬፑቴሽን የሌለው፣ በዚህ በኩል ልምዱ ቢታይ ምንም ለምን የማይሆን ሰው መጥቶ ትናንትና የሆነች ፖለቲካ ስላወራ ወይ ትናንትና የሆነች በቃ ልታይ ልታይ የሚል ነገር ስላደረገ የህይወት ልምዱን ሊያካፍለን ስቱዲዮ ተገኝተዋል። እንኳን ደህና መጥተሃል። ምናምን ደህና የተቀዳደደ ሱሪውን አድርጎ ካልሲ የሌለው ጫማ አድርጎ አሳፋሪ የመጨረሻ አሳፋሪ ታይት ሱሪ ካልሲ በሌለው ጫማ አድርጎ ብጥቅጥቅ ብሎ ልብሱ ገና የህይወት ልምድ ከሸፋውን በቃ እንዳትናገር እንዲህ አፍን እንዲህ እንዳከፍት እንደዛ አድርገህ መተህ ሹልክ ብለን መውጣት ያለብህ ሰው ሳይ በቃ እንዴት አይነት የህይወት ልምድ ነው አንተ የምታካፍለው? ከአንተ ሊቀስሙ ልጆች እንዴ? ከአንተ እንደዚህ ከሚቀስሙ ንብ እውቀት ብቀስም ይሻላል። አበባው ቀርቶባት ንብ እውቀት ይሄ ኮንተንታችሁ የማይገናኝ ታሪክ ኃላፊነት ተሞላ እንደሆነ ሙዚቃ የሚያቀርብ ሰው እብድ ነው ያለው ማን ነው? ዲጄ እብድ መሆን አለበት እንደ ኢትዮጵያ ውስጥ ህብረት ትርኢት እኮ በዲጄ መልክ የማይሆን ድሮ እኮ አይተናል። እኔ ኦልድ ፋሽን እንደሆኛ አይደለም። አሁንም እንደ ድሮ ጤና ስጥልኝ ህብረት ትርኢት እንደሚከተለው ይቀርባል። ቀጥሎ ኬኔዲ መንገሻ ይጫወትልና እንዲሉ እኮ አይደለም እኮ እኔ ግን አለው አደብ አለው። ይሄ ደግሞ ሳተ ከስክስ ጫማ አድርጓል።
ሱሪው ተበጣጥቆ ግማሹ በዚህ ወድቋል፣ በዚህ ጋር ጭኑ ይታያል፣ በዚህ ጋር ነጭ ነገር ይታያል። ወይ አከው ከሆነ አላውቅም። በቃ እንትን ዮ ዮ ዮ ቡም ሻካላካ ዳ ዝጋም ፍላይ ሰያማ። እንግሊዝኛ እኛ አልተማርንም፣ አንተ ብቻ ነው የምታውቀው። ቡም ሻካላካ የሚባል እንግሊዝኛ አለ? አሁን የት ሀገር ነው የተማርከው? ህዝብ አያውቅም አሉ እንዴ? እንደ ባለፈዎቹ ዘፋኞች አያና ማቢት መናምና ማቢት እስማና ማቢት ያለ እስማ ማቢት ፈለግኩ እኔ እስማ ማቢት 8 ዓመት ስፈልግ የለም። ናይጄሪያም ጠየቅኩ የለም። ውጭም አሜሪካም ጻፍኩ የለም። እንግሊዝም አልሰማንም አሉ። አውስትራሊያም ጠየቁ። አረብ ሀገርም ሰሞኑን ሞሮኮም ጠየቁ። እስማ ሚና ማቢት የሚባል ቋል የለ። ከየት ነው ያመጣኸው አንተ? አሁን አንተ በቃ እኛ መጫወቻ ነን እንደዚህ። ይሄንን አደብ ግዙት። የግል ሚዲያዎች አነገሳችኋቸው እነዚህን ሰዎች። ያበደ ሰው የሚነግስበት መድረክ ሆነ። ስነ ስርዓት የለም። ተቆጣጣሪ አካል የተባላችሁት የመንግስት ባለስልጣናት ባለስልጣን እስኪሰደብ አትጠብቁ። ተሰደብን እኮ እኛ እንደ ተዘለፍን ተዋረድን እኮ። ከዚህ በላይ በየቤታችን መጥተው በጥፊ ላሱን በየቤታችን እየመጡ እንዲህ አይነት በደል ሲደርስ በደል ነው እንዲህ አይነት በደል ሲደርስ ብን መታችሁ ልታድኑ ይገባል። ግዴታ ባለስልጣን መናገር አለብን። እናንተ ደብዳቤ እንድጽፉ ይሄ ኃላፊነት መወጣት ለአንድ አካል የቆም አይደለም። የግል ሚዲያ ቁጥጥር ይደረግበት ይባል። ከዛ ውጭ የምትጽፉት ካፕሽን ጽሁፍ፣ አንዳንዶቻችሁ ኤዲተር ቅጠሩ፣ ግድ የላችሁ። እንዴት የሰው ልጅ ከስር የሚሄድ ዜና ላይ ይሳሳታል እንዴ? ዛምቢያና ዚምባብዌን ቀላቅሎ ዛምቤዚያ የሚል አገር የሚፈጥር ኤዲተር ያለበት አገር የማይገናኝ ታሪክ። ከስር የሚጻፈው ጽሁፍ ሰውየው ከሚያነበው ዜና ጋር አብሮ አይሄድም። እኔ በኋላ ቶፕቴን ፎቶ ላይ ማሳያቸዋለሁ። ዝነኛ ጽሁፍ የጻፈ ሰው እንደው ምናችሁም ከእነዚህ አይነት ነገር አንዳንድ ግራ ነኝ። ባለፈው አሁን በቤተ ክርስቲያኑ ጉዳይ ስብሰባ ተደረገ። ጳጳሱ ይናገራሉ ተቀምጠው ሀሳባቸውን፣ ክቡር ጠቅላይ ሚኒስትሩም ተቀምጠዋል። ጳጳሱ የተናገሩ ነው። መቼም ቪዲዮ ላይ ያላችሁ ሰዎች ታውቃላችሁ፣ አንድ ሰው ዝም ብሎ አይቀረጽም፣ ማልበሻ ይደረጋል። ደግሞ የሚሰማውን ሰው ልክ ጳጳሱ የተናገሩ ማልበሻው ላይ ደግሞ ራሳቸው ጳጳሱ እንደዚህ እየሰሙ ነው። ስንት ቦታ ተገኙ። ያው ከጵጵስናቸውም ገቸው ወደ ቅድስት ሌላ ታሪክ ውስጥ ገባሁ። በቃ በአንድ የተገለጹ የሆነ ቦታ ምንድን ነው የምትሰሩት እናንተ? እንዴት ምን አይነት ኤዲተር ነው የቀጠራችሁት? አታየውም? ተሳስተ እንኳን ዞር ብለ የማይመስል ነገር ነው የምትሰሩት። በቃ የምትቀላቀሉት ነገር የማይሆን ነገር። ስትቀረጽም ኃላፊነት ይሰማል፣ ሰው ትንቃል። ባለፈው አንድ ፕሮግራም ላይ ጃኬት ቀየረ ሰውየው። ምንድን ነው መከራ እኮ ነው። ሮብ ነው አሉ የሚቀረጹት። ሮብ ዕለት ተቀርጦ አቋርጦት ሄደ። ኮንቲኒቲ የኔ ጌታ፣ ኮንቲኒቲ እኮ ፊልም ላይ እንዴ ኮንቲኒቲ ቦይ ምናምን ቦይ ላቨር ቦይ ምናምን የሚባሉ እኮ አሉ እኮ። ከተቀረጸ እሺ በመዝናኛችን እንደቀጠለ ነው ሲል ጥቁር ኮት ለብሶ መጣ። እሮብ ዕለት ተቀርጾ ነበር ለካ። ሐሙስ ዕለት ሲመጣ ረስቶት ሌላ ልብስ ለብሶ መጥቶ በዛው ቀጥሏል። የአንድ ቀን መዝናኛ ፕሮግራም ነው፣ ከሰዓት መዝናኛ ፕሮግራም። ምን አይነት ኃላፊነት የጎደለው አሰራር ነው የምትሰሩት? ግን ለዛች መዝናኛ ፕሮግራም እንኳን እንዴት ኃላፊነት ተሰምቶ የምትቀርጸው ሰውዬ። ባለፈው ግን ይሄ ልብስ ነው አትልም? ምንድን ነው ሰክራችሁ እንደ ቀረጣችሁት? እንደዚህ አድርገህ እኮ መቆጣጠር ብቻ አለብህ። ፊት ባለፈው ሰው ተቆጥቶ ነው መሰለኝ አመድ መስሎ ነው ገና ፕሮግራሙ ስታስተዋውቅ፣ መጨረሻ ላይ ደግሞ ሌላ ቀን ስለሆነ የቀረጽከው የዛን ጊዜ አሪፍ ሙድ ላይ ነው የመጣው ፈገግ ብሎ። በዚህ ሌቪል አባቴ ህይወት አይቀየርም። በሰላሳ ሰከንድ ፊቱ ሰው ከእንደዚ አይነት አመድ ፊት ወደ ብርቱካን ፊት አይመጣም። ቢሊየን ገንዘብ ሎተሪ ይወጣል ስልክ ቢደውልልህ አትመጣም። እንደዚህ በአንድ ቀን የቀረጽከው እንዳ ያስታውቃል። ምንድን ነው ንቀት? የባለፈውን ዴሊት አድርጋችሁ እንደ አዲስ መቅረጥ ለአንድ ሰዓት ሾ ምንድነው 30 ቀን መቀረጣጠር። ይሄ ኃላፊ ከኮሜርሻል አስተሳሰብ መውጣት አለበት። ፕሮፌሽናሊዝም ያስፈልጋል። ፕሮፌሽናሊዝም ደግሞ ያስከፍላል። ክፈል፣ ይከፍላል መልሶ ከፈልክ። አለበለዚያ ውትፍትፍ ነገር ሰርተህ ዋጋ የለውም። ምንድን ነው አሁን ምን ትቆጥ? የ30 ደቂቃ ፕሮዳክሽን ቢቀርብስ? ሾ አንድ ሰዓት ነው። 20 ደቂቃ ቀርጸ ይሆን አለ ሄደው ጥሎ፣ ያው እሱም ጤነኛ ሰው ስላልሆነ ጥሎ ሄደው፣ በሚቀጥለው ሲመጣ 40ዋን እንጨርሳት ትላለህ። ለአንድ ሰዓት አንድ ሰዓቱን አቀርጽም እንዴ? እኔ አሁን በአቋርጥ አዲስ ነው የምቀርጸው። ምንድን ነው እንደዚህ ለነገ ለከነ ጉዳ? እኔ ዛሬ አቋርጬ አልኳችሁ፣ ነገ መምጣት ቢኖርብኝ እዚህ ስቱዲዮ ተመልሼ ነገ ከዚህኛው ደቂቃ አልጀምርም። አዲስ ትቀርጻለህ፣ ኦዲየንስህን ታከብራለህ፣ አድማጭህን ታከብራለህ፣ ተመልካችህን ታከብራለህ፣ አቀራረብህን ለዛህን ታስተካክላለህ። ስትቀርብ የምትጠቀመው ቃላት ደግሞ አንዳንዴ ስር መስደድ የለበትም። አሪፍ አሪፍ አፖስቶ የሚል ሰው አለ አሁን ቴሌቪዥን ላይ። ምንድን አንተ በእናትህ አሁን ትልቅ ሰዎች አሉ ከማዘርጋ እኮ የማይሆኑ እንዴ ማዘር ላስወጣት ከቤት ለአንተ ብዬ ትሂድ? ትልቅ ሰው ጋብዘህ ኢንተርቪው ሽበት የወረራቸው ሰውዬ ጋብዘህ ፋዘር እንዴት ነው ሁሉ ፒስ ሁሉ ፒስ እሺ አለን አፖስቶ ምናምን ትላለህ። መታሰር አለብህ። የመጨረሻ ዘብጥያ ነው መውረድ ያለብህ። ነውር ነው እንደዚህ አይደረግም። እፈሩ በቃ። የሚያፍር ሰው ይፈር። በደንብ መስተካከል ካለብን አፍረንም ተሸማቀን ይቅርታ አትጠያይቀንም። ቀኑ ረዘመ፣ ቶሎ እንጠያይቅ ይቅርታ። በቃ
ቶሎ ሁላችሁም ከመንግስት እስከ ህዝብ ይቅርታ ጠይቀን ወይ እንደ አዲስ እንጀምር። እንደ ልጅነታችን ቃቃ በነጋታው እንደሚጀምር ግራ ገባኝና አደብ መያዝ አለበት፣ መታረም አለበት፣ ለዛችሁ ስታንዳርድ መያዝ አለበት። ኢትዮጵያን የተገነባንበት ጨዋነት አለ። እሱን እደግመዋለሁ፣ እሱን የሳት ነው ለት አገር አይኖረንም። መንግስት እንደዚህ ብታስቡ ጥሩ ነው። የመንግስት ሰዎች ኢትዮጵያዊነት፣ ባህል፣ ወግ፣ ስነ ስርዓት፣ መከባበር፣ ይሉኝታ፣ ከሁሉም በላይ ሰው ምን ይለኛል ብለን የምንኖረው ይሉኝታ፣ እሱ እንዲህ እየተገዘገዘ ነው። ይሄ ሁሉ ሚዲያ እየገዘገዘው የተበጠሰ ቀን አገርም አይኖረንም፣ የምታስተዳድሩትም ህዝብ አይኖርም። አሁን እሱን እንዳይበጠስ እየጠበቃችሁት አይደለም። እናንተ የምትጠብቁት ስማችሁን ብቻ ነው። ምን ተነሳ፣ ተቋም ተተቸ፣ እንደዚህ ተባለ፣ የፖለቲካ ኃይሎች፣ ጸረ ሰላሞች በዚህ ገቁ፣ ይሄ አይደለም ፖይንቱ። ህዝብ እየጠፋ ከሆነ ግን ይሄ ሁሉ ወሬ ይቀርና ምን ባዶ እንደምትቀረው ባዶ እጅ ላይ ምንም አይኖርም። በቃ ህዝብን ፕሮቴክት ማድረግ ነው የሁሉም ዓለም ስራ፣ የሁሉም መንግስታት ስራ። ሰለጠኑ የሚባሉት ሀገሮች ራሱ የህዝብ ጥበቃ ባህላቸው ምናቸው የሚጠብቁበት መንገድ እጅግ የተራቀቀ የተወሳሰበ ነው። የእኛ ሀገር ባህል ጠባቂ የለውም። የማርያም ጠላት ነው ተነስቶ በቃ ደግሞ ስትደነቅ እንጂ ራቁቷን ቴሌቪዥን ላይ ተቀረበ ዛሬ አምሮብሻል የምትባል ከሆነ ምንድን ነው ዋጋ ታዲያ? አፕሩቭ አድርገ ማለት ነው። ሚዲያ እኮ ጉልበተኛ እኮ ነው። እኔ ልንገራችሁ፣ በአካባቢ ምናምን አለም እኔ እንዳንድ ሰው ጉልበተኛ ነኝ። አራት ሰው ይሰማኛል ቢያንስ። ይህም በእርግጠኝነት ነገራችኋለሁ። ዩቲዩብ ላይ አንድ ቪዲዮ ፖስት ሳደርግ 100 ሰው ይሰማኛል ቢያንስ። 100 ግድ የለም 100 ሺህ 200 ሺህ ሰብስክራይብ ይቅር፣ 100 ሰው ከልቡ ሰምቶኝ እኔ የምለውን የሚያደርግ ሰው አለ። በጣም ጉልበተኛ ነኝ 100 ሰው የሚሰማኝ ከሆነ። ሚዲያ ስንት ሚሊዮን ሰው ላይ ጉልበት እንዳለው ታውቃላችሁ? በጣም ብዙ ሚሊዮን ሰው ላይ ራቁቷን የቀረበችን ሴት ቆንጆ ነች ካላት አፕሩቭ አድርጓል። በቃ ጨርሷል። አንድ ትውልድ ነው አፕሩቭ ያደረገው ተከትሎት። ይሄንን እየሰማችሁ እንዴት ዝም ይባላል? ከዚህ በላይ ምን ዴንጀር አለ እንዴ? ከዚህ በላይ እኮ አደጋ የለም እኮ። ይሄ መታረምና መስተካከል አለበት። እንደው አደብ መያዝ አለበት። የሚመለከተው አካል ይሄንን ሰምቶ እንደው የተወሰነ ነገር እንኳን ሪያክት ቢያደርግ ደስ ይለኛል። ኤኒዌይስ ጨዋታው ሲጠቃለል ኢትዮጵያዊነት ጨዋነታችን ይገዝፋል። ጨዋነታችንን እንጠብቅ፣ ማንነታችንን እንጠብቅ የሚል አይነት ነገር ነው። እናንተ ማሳቦቻችሁን አሁንም የሳምንት ጨዋታ ከሰመር ባራው ጋር የሚል የፌስቡክ ፔጅና ግሩፕ አለኝ። ልትልኩልኝ፣ ልታጋሩኝ ትችላላችሁ። ሀሳቦችን በደስታ አቀበላለሁ። ማንኛውንም ሀሳብ ጨዋነት የተላበሰ ሀሳቤን የማይቀበል ሰው እኔ ግን እንዲህ ይመስለኛል፣ ያንተን ሀሳብ እንዲህ ይመስለኛል። አንዱ ባለፈው ኦልድ ስኩል ነው ብሎኛል። አዎ ነኝ። ኦልድ ስኩልም ሆስፒታልም ነኝ፣ ኦልድ ሆቴልም ነኝ። ችግር የለም። ሀሳብ አገላለጽ ደስ ስላለኝ በጨዋነት ኦልድ ስኩል ይበለኝ። እስቲ አንድ ሙዚቃ እንጓብዝና ተመልሰን ስንመጣ ደግሞ የሳምንት ቶፕቴናችንን እናቀርባለን። የሳምንት ቶፕቴናችን የተወሰኑ ምስሎች አሉ የመረጥኩላችሁ። ከምስሎቹ እየተነሳን ደግሞ ፈገግ የሚያሰኙም ነገሮች ካሉ እስቲ አብረን ያለ ሙዚቃውን ተጋብዙ። ተመልሼ እመጣለሁ።